በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ ሰጠን እግዚአብሔር ስሙ የተመሰገነ ይሁን። አሜን። በእግዚአብሔር ቸርነት የተመረጣችን ራስ ዘመነ ጰራቅሊጦስ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርትን ጀምራለን። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። በዓለ አምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምጽ መጣ። ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ሁሉን ያዝ ሁሉን ምትገዛ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። አሜን። ምሕረትህን ያገነንክልን ጸጋህን ያበዛህልን በዚህ በዘመን መጨረሻ ያለን ልጆችህን ዶሮ ጫጩቶቿን እንደምትሰበስብ በአክናፈ ረድኤትህ የሰበሰብከን እግዚአብሔር ምስጋና ውዳሴ አምልኮ ስግደት ላንተ እናቀርብልሃለን። አሜን። ከጥማታችን በመንፈስ ውሃ ያጠጣህን በረሃው እንዳያቃጥለን ጥላ ከለላ የሆንከን እግዚአብሔር እናመሰግንሃለን። አሜን። በወጀብ ውስጥም በእሳት ውስጥም በፈሳሽ ውስጥም መተላለፊያ ያለህ እግዚአብሔር ማዳንህ ብዙ ማዳንህ ግሩም ነውና እናመሰግንሃለን። አሜን። ጌታ እግዚአብሔር ሆይ ስለ ቸርነትህ በዓለም ላይ ስላለች ስለ አንዲት ቤተክርስቲያን ዘወትርም ወደ አንተ ስለምትማለል አካል ቶሎና እያለች ስለምትናፍቅ ሙሽሪትህ ምስጋና እናቀርብልሃለን። አሜን። እንደ ቸርነትህ እንደ ምሕረትህ ታላቅነት ተቀበለን እንዳልተቀበለ አግኝተን እንደከሰረ እንዳይሰማን ሁልጊዜ ምስጋናህን ሁልጊዜ አክብሮትህን ሁልጊዜ አኮቴትህን አብዛልን። አሜን። ጌታ ሆይ ምስጢርህን እንድትገልጽልን አብርሆትህ ከኛ ጋር እንዲሆን የምንሰማው ቃል ለኛና ለትውልዳችን ሁሉ በረከት መዳን እንዲሆን ለቤታችን ለጓዳችን ሁሉ ፈውስ እንዲያመጣ አቤቱ እንጸልያለን። አሜን። ከሚመጣው ቃልህ የተነሳ ምድራችን የሚመሯት ሁሉ የተባረኩ ይሁኑ። አሜን። ከሚመጣው ቃልህ የተነሳ ሕፃናት አረጋውያን ሁሉ የተባረኩ ይሁኑ። አሜን። ከሚመጣው ቃልህ የተነሳ በሽተኞች እስረኞች ስደተኞች ሐዘነተኞች ቀኑ የከበደባቸው በረሃብ በሰቆቃ በጭንቅ ተዘግተው ያሉ ወገኖች ሁሉ ደግሞ የሚያርፉበት ይሁን። አሜን። ስለ ሁሉም እናመሰግንሃለን። አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። አሜን። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን። አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። አሜን። የትምህርታችን ራስ ዘመነ ጰራቅሊጦስ የሚል ነው። ስለ እግዚአብሔር መንፈስ ቅዱስ ማስተማርም መማርም መታደል ነው። እግዚአብሔር ስለሚሰጣቸው ተስፋዎች ስለሚያደርጋቸው መንክራቶች ወይም ተአምራት እንደነቃለን በዛው ውስጥም እንጽናናለን። እግዚአብሔር ግን ተስፋም ሳይሰጥ እግዚአብሔር ተአምራትን ሳያደርግ ህልውናው መጽናናት ነው። አንድነቱ ሶስትነቱ መጽናናት ነው። ዘላለማዊ ህላዌው መጽናናት ነው። እግዚአብሔር አለ የሚል ትምህርት ለካህዲያን የሚሰጥ ብቻ አይደለም ካህዲያንን ለመቃወም እግዚአብሔር አለ የምንል አይደለንም አፋችን እግዚአብሔር አለ ይያለ ልባችን እግዚአብሔር እንደሌለ የሚፈራብን እግዚአብሔር አለ የሚለው ትምህርት ለኛ ያስፈልገናል እግዚአብሔር በማንነቱ መልሳችን ነው እግዚአብሔር በህልውናው ጥጋባችን ነው እግዚአብሔር በዘላለም ሐልወቱ የልባችን ድፍረት ነው ስለዚህ ስለ እግዚአብሔር መንፈስ ቅዱስ ስንናገርም ሆነ ስንሰማ ብጽዕናን ያገኘን መሆኑን መረዳት አለብን ብዙ የተናገርንላቸው ነገር ግን ያፈርንባቸው ሰዎችና ሁኔታዎች አሉ የማያሳፍር ምስክርነት የሰራዊት አምላክ እግዚአብሔር ብቻ ነው የሰው ልጅ እድሜ የሚጋመሰው የካበውን በመናድ ትልቅ ነው ያለው ትንሽ ሆኖበት በመደንገጥ ነው እግዚአብሔር ግን ትልቅነቱ ፍጹም ነው መጨመርም መቀነስም የለበትም ስለ እግዚአብሔር የምንመሰክረው ምስክርነት በዘመናት ሁሉ ጻድቅ እውነተኛ ያደርገናል እውነተኝነት ማለት የተደበቁ ነገሮችን ማጋለጥ የተቀበሩ ነገሮችን ቆፍሮ ማውጣት አይደለም እውነተኝነት ማለት የመርማሪ ጋዜጠኝነት ስራ መስራትም አይደለም እውነተኝነት ማለት እውነተኛውን እግዚአብሔር ማወቅና መረዳት ነው ብዙ ጽድቆች ብዙ እውነቶች በአለም ላይ አሉ የእግዚአብሔር ጻድቅነት ግን ነፃ የሚያወጣ ጻድቅነት ለነፍስ አርነት የሚሰጥ ሐቀኝነት ነው እግዚአብሔር ስለ እውነት የሚናገር ብቻ አይደለም ራሱ እውነት ነው ተስፋ የሚሰጥ አምላክ ብቻ አይደለም ራሱ ተስፋ ነው ደስታ የሚሰጥ ብቻ አይደለም ራሱ ደስታ ነው ስለ መንፈስ ቅዱስ በብዙ መማር ይገባናል ምክንያቱም የቤተክርስቲያን መሪዋ መንፈስ ቅዱስ ነው መንፈስ ቅዱስ ለመጨረሻው የሰርግ ቀን ቤተክርስቲያንን ወይም ምእመናንን እያቆነጀ ነው ያለው የሚሰራንን ለመጨረሻው ቀን የሚያስውበንን እግዚአብሔር መንፈስ ቅዱስን ማወቅ አለብን እግዚአብሔር ስለ እርሱ እናውቅ ዘንድ ከፈቀደው አልፎ መመራመር ኃጢያት ነው እንድናውቀው የገለጠልንን ያህል አለማወቅ ኃጢያት ነው እምናመልከው አምላካችን ታውቆ የሚመለክ አምላክ ነው ርኩሳን መናፍስቶች አጋንንታዊ አሰራሮች ሁልጊዜም በግርዶሽ ነው የሚከብሩት ተከታዮቻቸው የሚሰግዱላቸው ባለ ማወቅ ነው እንዳይታወቁ የዚህ ዓለም አማልክቶች ያማኞቻቸውን አይምሮ ያሳውራሉ እግዚአብሔር ግን እውነት ነውና አይኖቻችንን በማብራት እንድናመልከው ይፈልጋል ስለዚህ አምልኮታችን ርኩሳን መናፍስትን ከሚያመልኩ ልዩ የሚያደርገው እግዚአብሔርን በማወቅ ማምለካችን ነው በእግዚአብሔር ቤተክርስቲያን ውስጥ ተቀምጦ ስለ እግዚአብሔር ማወቅ ያሳስተኛል ብሎ የሚያስብ ካለ ሳያውቀው በርኩስ መንፈስ እየተመራ ነው ያለው ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ነው የሚለው የማያስተውል ሕዝብ ይገለበጣል ነው የሚለው እንዲህ የምናየው መሬት እንደዚህ የሚገለበጠው ባለማስተዋል እግዚአብሔርን ባለማወቅ ነው ከሁሉ በላይ ደግሞ ካህን ሆኖ ዕውቀት የሌለው ጽዩፍ ነው ከሁሉ በላይ بمن يمرال بمن يصنعنال بمن يستدادرال بمن راسون يغرال بمن ارائي ይሆናል ሁላችንም ደግሞ የካህናት መንግስት ተብለናል ስለዚህም ማወቅ ይገባናል ስለ እግዚአብሔር መንፈስ ቅዱስ ለማወቅ መታደላችን ነው አዲስ ኪዳንን በመናገላበትበት ጊዜ የወልድ ትልቁ ተስፋ መንፈስ ቅዱስ ነው እግዚአብሔር ወልድ የሰጠን ትልቅ ተስፋ መንፈስ ቅዱስ ነው ሁላችሁም እንደምታውቁት ሕይወት የሚቀጥለው ፍላጎት በመገኘቱ ብቻ አይደለም በተስፋም ነው ተስፋ ጨለማውን የምናልፍበት ወጋገን ነው ተስፋ ባይኖር ኖሮ ነገ ያን ያህል ተናፋቂ አይሆንም ነበር የነገ ወርቁ የነገ ድምቀቱ የነገ ዋጋው ተስፋ ነው እግዚአብሔር የተስፋ አምላክ ነው በሚገርም ነገር በእጃችን ከጨበጥነው ነገር ይልቅ በተስፋ የምንጠባበቀው ነገር ልባችንን የማነሳሳት አቅም አለው ዓለም ካስጨበጠችን ነገር ይልቅ እግዚአብሔር የሰጠን ተስፋ እሱ ደስታ አለው ደስታ ሁሉ ጊዜም በመዳሰስ በመጨበጥ አይደለም ተስፋ ያልተጨበጠ ነገር ነው ተስፋ ግን ከመሆን በፊት ያለ የዋዜማ ጥጋብ ነው ከመሆን በፊት ያለ የዋዜማ ጥጋብ ነው እናቶቻችን ደግሰው ከበዓሉ ቀን በፊት የዋዜማ ቅምሻ ያደርጋሉ ተስፋ ማለት እንደዚሁ ከሁነት በፊት ያለ የዋዜማ ድግስ ነው እግዚአብሔር ተስፋ ይሰጣል እግዚአብሔር ተስፋን ይፈጽማል የሰው ልጆች ተስፋ ይሰጣሉ ለመፈጸም ይጸጸታሉ እግዚአብሔር በሰጠው ተስፋ የማይጸጸት አምላክ ነው እግዚአብሔር ተስፋን የሚሰጠው በራሱ ተመስርቶ የሚፈጽመው ጻድቅነቱን አክብሮ ነው ተስፋ መደላደል ይፈልጋል ተስፋ መደላደል መለኮት ብቻ ነው በዚህ ዓለም ላይ ወዳጆቻችን ተስፋ ይሰጡናል ተስፋ ሰጥተው እንደጎለቱን እንዳስቀመጡን ይሰማናል ብዙ በተስፋ ይተቀመጣል መሪዎቻችን ተስፋ ይሰጣሉ የመሪዎቻችን ተስፋ በምርጫ ሰሞን ያለው አይገርማችሁ በጣም የሚደንቅ ነው ድንጋይ ዳቦ እናደርጋለን የሚል ነው ወተት በቧንቧ መኝታ ድረስ እናስገባለን የሚል ነው ተስፋ ይሰጣሉ ለመፈጸም አንደኛ አለመቻል ይከለክላቸዋል ሁለተኛ ዳተኝነት ያሰናክላቸዋል ሶስተኛ ወንበሩ ይሞቃቸዋል እግዚአብሔር ግን ተስፋ ለመፈጸም አቅምም ታማኝነትም አለው እምናመልከው አምላካችን ተስፋውን ለመፈጸም የችሎታ እጥረት ተስፋውን ለመፈጸም የታማኝነት እብለት የለበትም ምናመልከው አምላካችን ተስፋውን ለመፈጸም የችሎታ ማነስ ተስፋውን ለመፈጸም የታማኝነት እብለት የለበትም እግዚአብሔር እውነተኛ ነው የሰው ተስፋ ግን አባይ ነው ውሸታም ነው ለስንት ሰው ተስፋ ሰጠናል ተስፋችንን አጥፈነዋል ሞክለንና ተስፋን ሰጣለን ከዛ በኋላ ምን ሆኜ ነበር እንላለን የኛ ተስፋ ማለት ምን ማለት ነው ካልን በስሜት ስካር ምንረጨው ነው ከስካሩ ስንወጣ ደግሞ በየነበረው የምንለው ነው ለቤተ ክርስቲያን ማሰረ ይሄን ያልሰጥቻለሁ ይሄን ያልሰጥቻለሁ ይሄን ያልሰጥቻለሁ አቶ ገሌ ይሄን ያልሰጥቻለሁ ስልካቸውን መዝግቡ በማግስቱ ትላንትና ለቤተ ክርስቲያን ማሰረ ይሄን ያልሽ ሰጣለሁ ብለው ነበር እኔ መሐመድ ያሉ ብዙ ሰዎች አሉ ባደባባይ ሰጣለሁ ብለው በማግስቱ ሲደወልላቸው እኔ እስላም ነኝ እኔ መሐመድ የሰው ተስፋ እንደዚህ ነው በገብረ ማርያም ጀምሮ በሌላ የሚጨርስ ነው በክርስቲያን ጀምሮ በሌላ የሚፈጽም ነው እግዚአብሔር ግን ተስፋን በመስጠት የታመነ አምላክ ነው የ5500 ዘመንን ተስፋ የፈጸመ እግዚአብሔር ብቻ ነው የዘመናት ርዝማኔ ተስፋውን አጥፉትም አዳም እግዚአብሔርን ተስፋ ያደረገው በሲኦል ሆኖ ነው እትኛው መከራ ውስጥ ብትሆኑ አዳም ከነበረበት ሲኦል የባሰ መከራ ውስጥ አይደላችሁ አዎ ተስፋ እስረኞችን ከወህኒ ያወጣ ነው ሐዲስ ኪዳን ለእስር ቤት ብቻ ሳይሆን ለመቃብር በር እንዳለው ተስፋ ይሰጠ ነው በትንሳኤ ሙታን እናምናለን ምንለው ምንድነው ይሄ ስጋችን ፈርሶ በስብሶ አይቀርም ልጅነት ያገኘ ነው በቅብአ ሜሮን መንፈስ ቅዱስን የታተመ ነው ፈርሶ በስብሶ አይቀርም ነው ትንሳኤ ሙታን ማለት ተስፋ ነው የዳነውን በተስፋ ነው እንደ ተቀበልን አድርገን ተስፋን አምነናል አልሆነልንም ዛሬም ሴት ልጅ በጭንቅ ተወልዳለች እርግማኑ አለ እርግማኑ ተወግዷል ግን በተስፋ ድነናል አፈጻጸሙ በእጃችን አልገባም በዚህ በፍርድ ቤት ላይ ውሳኔ ይሰጣል እንደገና ደግሞ የፍርድ አፈጻጸም ደግሞ ይሰጣል ውሳኔው ቀራኔው ላይ ተሰጥቶ ድነናል አፈጻጸሙ ግን ይቀራል አዎ በተስፋ ድነናል ነው የሚለው መጽሐፉ በሐዲስ ኪዳን ትልቁ ተስፋ መንፈስ ቅዱስ ነው ተስፋ መቁረጥ ሲሰማችሁ ወደ መንፈስ ቅዱስ አቤት በሉ መንፈስ ቅዱስ ተስፋን የሚሞላ መንፈስ ነው ወገኖቼ ተስፋ መቁረጣችሁን እንኳን ልትኖሩት ልትውሉት አይገባም አደገኛ ነው ይሄንን አለመኖር ወደ መኖርም ይለውጥ እግዚአብሔር መንፈስ ቅዱስ ነው ተስፋ መቁረጥ ማለት ምን ማለት ነው ካልን ይሄ ተንቀሳቃሽ ስልካችሁ አለ አይደለ ቀፎውን ይዛችሁታል በውስጡ ግን የሚያናግረው ከቴሌው ጋር የሚያገናኘው ያ ነገር የለም ማለት ነው ቀፎ ማንነትን ይዞ መላወስ ነው ተንቀሳቃሽ ሬሳ መሆን ነው ያጌጠ አስከሬን መሆን ነው ስለዚህ መንፈስ ቅዱስ ተስፋን እንዲሰጠን መጸለይ አለብን ኑሮን የጀመሩት ኑሮን ያጋመሱት ኑሮን ያጠናቀቁ ያሉት የሰው ልጆች ተስፋ በመቁረጥ ምች ተመተዋል የዚህ ዘመን ትልቅ ፈተናችን ተስፋ መቁረጥ ነው ተስፋ የቆረጠ ሰው እኔም አልኖርም ሰውንም አላኖርም የሚል ነው ተስፋ የቆረጠ ሰው አጥፍቶ ጠፊ ነው በመንድር ላይ የሚያስፈራችሁ ነገር ኒውክሌር ከሆነ እሱ አይደለም የሚያስፈራው ተስፋ የቆረጠ ማንነት ነው የሚያስፈራው ተስፋ የቆረጠ ማንነት ምክንያቱም ኒውክሌርንም የሚያስተኩስ ተስፋ መቁረጥ ነው ተስፋ መቁረጥ ለምድር ትልቁ አደጋዋ ነው መንፈስ ቅዱስ ግን ተስፋ ነው መንፈስ ቅዱስ ተስፋዋ ነው እግዚአብሔር መንፈስ ቅዱስ የሐዲስ ኪዳን ትልቁ ተስፋ ነው ለምንድነው ተስፋ የተሰጠው ለምንድነው የጉጉት የናፍቆት አቀባበል እንዲደረግለት ጌታችን ኢየሱስ ክርስቶስ የፈለገው ለምንድን ነው? በኦሪት ዘፍጥረት በምዕራፍ 6 ቁጥር 3 ላይ መንፈሴ በስጋ ለባሽ ላይ ወይም በሰው ላይ ለዘላለም አይኖርም ተብሎ እርግማን ተላልፎ ነበር። ይሄ እርግማን የተሻረው በበዓለ 50 ነው። በነቢዩ በኢዩኤል በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ አለ። ስለዚህ መንፈስ ቅዱስ የ5500 ዘመን ናፍቆት ነበር። ጌታችን ኢየሱስ ክርስቶስ በትምህርቱ በህማማቱ በእርገቱ ስለ መንፈስ ቅዱስ ተስፋ ሰጠ። በትምህርቱ ተስፋ መንፈስ ቅዱስን የሰጠው ማንም የተጠማ ቢኖር ወደኔ ይምጣ በማለት መንፈስ ቅዱስ በመጠማት የሚገኝ መሆኑን በመግለጽ ነው። መንፈስ ቅዱስ ውድ ነው፣ እምንጠማው ነው። ይሄ ብቻ አይደለም፣ መንፈስ ቅዱስ በውሃ ተመስሏልና በርሃው ማንነታችንን የሚያረሰርስ ነው። ጌታችን በትምህርቱ ስለ መንፈስ ቅዱስ ተስፋ ሰጠ። በህማማቱ ስለ መንፈስ ቅዱስ ተስፋ ሰጠ። ከዮሐንስ ወንጌል ከምዕራፍ 14 ጀምሮ እስከ ምዕራፍ 17 ድረስ ጌታችን ኢየሱስ ክርስቶስ በመጨረሻው የህማሙ ሰዓት ላይ የተናገረው ማጽናኛ ነው። በዚህ ማጽናኛውስ በመደጋገም የምናገኘው መንፈስ ቅዱስን ነው። ልባችሁ አይታወክ አለ። የሁከት ማዕበልን የሚገስጽ መንፈስ ቅዱስ መሆኑን ነገረን። ጰራቅሊጦስ አጽናኝ፣ ጠበቃ፣ ክርክራችሁን የሚከራከር ከስጋ ጋር ያላችሁን ክርክር፣ ከህሊና ጋር ያላችሁን ሙግት፣ ከኃጢአት ጋር ያላችሁን ድርድር፣ ከሰይጣን ጋር ያላችሁን መቃወም ተክቶላችሁ ድል የሚሰጥ ተናግሮ የሚረታ ጠበቃ፣ ታግሎ የሚጥል ኃያል እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ የቤተ ክርስቲያን ራስ ሆኖ የቤተ ክርስቲያን መሪ ሆኖ ያገልጋዮች የበላይ ሆኖ ዛሬ አለ። ክብር ምስጋና ለእግዚአብሔር መንፈስ ቅዱስ ይሁን። ጌታችን በህማማቱ ስለ መንፈስ ቅዱስ ተስፋ ሰጠ። ሌላ አጽናኝ ይሰጣችኋል። ራሱ ወልድ አጽናኛችን ነበረ። አብሮን በመዋሉ በማደሩ አብሮን በመብላት በመጠጣቱ አጽናኛችን ነበረ። ሌላ አጽናኝ በልባችሁ የሚኖር፣ ሌላ አጽናኝ እንደኔ የሚታይ ሳይሆን የማይታይ አጽናኝ፣ እንደኔ አብሯችሁ የሚጓዝ ሳይሆን በልባችሁ የሚያድር አጽናኝ፣ እንደኔ የሚዳሰስ ሳይሆን የማይጨበጥ ረቂቅ አጽናኝ ይሰጣችኋል። ደቀ መዛሙርቱ በመጨረሻው የጌታ የህማም ሰዓት ላይ ያዘኑት ጌታ የሚለያቸው ስለመሰላቸው እንጂ ስለጣሉት ትዳር፣ ስለጣሉት መረብ፣ ስለተውት ቤተሰብ ተቆጭተው አይደለም። 3 ዓመታችን ባከነብን ብለው አይደለም። የጌታ ፍቅር ልባቸውን በሐዘን ሞላው። እርሱ ግን በመንፈሱ ለዘላለም ከነርሱ ጋር እንደሚኖር ነገራቸው። ምክንያቱም ጌታችን ኢየሱስ ክርስቶስ በስጋ መገለጥ፣ በአይን በመታየት፣ በእጅ በመዳሰስ ያለው አገልግሎቱ ማብቃት አለበት። ያ ካላበቃ እምነት የሚባለው ነገር ዋጋ የለሽ ይሆናል። ስለዚህም ወደ ሰማይ ወደ መንፈሳዊ ማደሪያው ካልገባ በቀር በእምነት የሰው ልጆች እሱን ሊያስሱት፣ በእምነት የሰው ልጆች እሱን ሊያከብሩት አይችሉም። በህማማቱ ተስፋ ሰጠ መንፈስ ቅዱስ። ስለዚህ መንፈስ ቅዱስ በወዳጅ ሐዘን ለተጎዱ መጽናናት ይሰጣል። ወዳጆቻቸውን ቤተሰቦቻቸውን በሞት ላጡ ለነሱ መጽናናት ይሰጣል ልጆቻቸው በበሽታ ለሚሰቃዩባቸው የኔም ይሏቸው ባስከፊ ደዌ ለሚያልፉባቸው ለነርሱ መንፈስ ቅዱስ መጽናናት ይሰጣል ልብ አድርጉ መጽናናት ማለት የታመመው መዳኑ የሞተው መነሳቱ አይደለም ከፈውስና ከትንሳኤ በላይ የሆነ ምክንያት ነው መጽናናት ጉዳዩን ሳይሆን እግዚአብሔርን አይቶ ማረፍ ነው መጽናናት ካሳ አይደለም መጽናናት በሚበልጠው አመክንዮ መደሰት ነው ከማሜ ከፈውሴ ከሞቴ ከመነሳቴ በላይ እግዚአብሔር መጽናናት ነው ጌታ በእርገቱ ስለ መንፈስ ቅዱስ ተስፋን ሰጠ ጠብቁ አለ በኢየሩሳሌም ቆዩ አለ ምን እስክትቀበሉ ኃይልን እስክትቀበሉ ምክንያቱም ውጊያው ከስጋና ከደም ጋር አይደለም ለመንፈሳዊ ውጊያ መንፈሳዊ ትጥቅ ያስፈልጋል ያንን የሚያስታጥቀው እግዚአብሔር መንፈስ ቅዱስ ነው በእርገቱ ጌታ ስለ መንፈስ ቅዱስ ተስፋ ሰጠ ልብ አድርጉ ክርስቶስ ካላረገ ከፍ ከፍ ካላለ በክብሩ ዙፋን ካልተቀመጠ መንፈስ ቅዱስ አይወርድም መንፈስ ቅዱስ ክርስቶስን ካላመንን የልባችንን ዙፋን ለወልድ ካልለቀቅን በእኛ ላይ አድርም መንፈስ ቅዱስ ክርስቶስን የሚያከብር ክርስቶስን ለማክበር የሚመጣ ነው በመስክርነት ክርስቶስን ያከብራል በሕይወታችን ደግሞ ክርስቶስን እናከብረው ዘንድ ወደኛ ይመጣል አራቱ ወንጌላት ስለ ሙሽራው ስለ ክርስቶስ ታሪክ ነገሩን አምስተኛው ወንጌል የሐዋርያት ሥራ ደግሞ ስለ ሙሽራይት ቤተክርስቲያን ታሪክ መናገር ይጀምራል አራቱ ወንጌላት የሙሽራው ታሪክ አምስተኛው ወንጌል የሐዋርያት ሥራ ደግሞ የሙሽሪት ቤተክርስቲያን ታሪክ ነው ሁላችንም እንደምናውቀው ሙሽሪት በገዛ እጇ አትጌጥም የሚያጌጣት የሚያስውባት አለ እርሱ እግዚአብሔር መንፈስ ቅዱስ ነው ሰማያት በመንፈሱ ውበትን አገኙ ይላል ሰማያዊት ቤተክርስቲያን በመንፈሱ ውበት ታገኛለች ስለዚህ መንፈስ ቅዱስ የሚያቆነጅ መንፈስ ነው የሚያቆነጅ መንፈስ ነው በጆሮ ጌጥ ብቻ አይደለም እሱ የሚያስጌጠው ልብ አድርጉ እግዚአብሔርን በመስማት መለኮትን በማዳመጥ ያስጌጠናል በአይን ኩል አይደለም እሱ የሚያስጌጠን የተሰቀለልን ክርስቶስን በማየት እንድንረጋጋ ያደርገናል መንፈስ ቅዱስ በአፋችን ላይ የሚቀባባ ነገር በማድረግ የሚረጭ የሚታኘክ ማዓዛ በማ አይደለም በመስክርነት አንደበታችንን ያጣፍጠዋል እጅ ላይ በሚደረግ አንባር ሳይሆን መንፈስ ቅዱስ በእጃችን በሚሰጥ አስራት በኩራት መባው ያስጌጠናል የመንፈስ ቅዱስ ማስዋቢያው ቅድስና ነው ሌላው ማሸክም እኮ ነው ጣዋት ላይ የሚካብ ማታ ላይ የሚፈርስ ሸክም ነው አቤት ያንዳንዱ ሰው ይስራው አበዛስ መስታወት ላይ ተቀምጦ የሚውለው ሰው አበዛስ ጊዜ የሚገድል ዘመን የሚገድል ደግሞ እግዚአብሔር የፈጠረውን የሚያበላሽ አንተ እንደ አላማላህው ምኛን ጨምርበት የሚያሰኝ ምታቁት ነው ዛሬ ከላይ እስከ ታች ድረስ የሰው ልጆች በሙሉ ኮተት ተሸክመው የሚጓዙት ጸጉሩ የመንግስት ቅንድብ የመንግስት ወገኖቼ ሽፋሽፍቱ ምኑ የጆሮ ጌጡ ምኑ ይሄ ሁሉ ጭንቀት ነው እውነተኛ ጌጣችን መንፈስ ቅዱስ ነው ይሄ ሁሉ ተጊጦ ልብ ካላማረ ምን ጥቅም አለው ዛሬ እኮ የላይ ውበት ከተማውን ሞልቶታል ውስጥ ግን ፈራርሷል ሰው የመሰለን ሁሉ ሰው ላይ ሆን ይችላል ወገኖቼ በአውሬ ባህሪ የሚጓዛል በእንስሳ ባህሪ የሚጓዛል በሰይጣን ባህሪ የሚጓዛል ያገራችን የኢትዮጵያ የመጀመሪያው የመጨረሻው ስልጣኔ አንደኛ አለባበስ ሁለተኛ በሬ ለምኔ እና ፍየል ቁርጥ መብል ነው ስልጣኔያችን ከዛ ያለፈ የምናነባ አይደለንም መጽሐፍ የሚጠየፍ ስልጣኔ ያለው ቃል እግዚአብሔርን የማይፈልግ ስልጣኔ በእግዚአብሔር ስም ፌዝ የሚፈልግ ስልጣኔ ስለዚህ ሁሉ ጊዜ የምንድህነን የምንመኝነን ሁሉ ጊዜ ምክንያቱም እግዚአብሔር በሚኞት ሳይሆን በውሳኔ ነው የሚያሳድገን እግዚአብሔር በሚኞት ማንንም አያሳድግም እግዚአብሔር ከውሳኔያችን ጋራ የሚተባበር አምላክ ነው ሲመኝ የሚኖር ሰው በራሱና በእግዚአብሔር የሚቀልድ ነው ወገኖቼ ያንዳንዱን ቀን በኖርን ቁጥር የተሰፈረውን እድሜ እየጨረስን ያለነው እድሜ ጸባይ የታይ የሚጨመር አይደለም ተመልሰን በዚህ ምድር ላይ ለማሻሻያ አንመጣም አንድ ጊዜ የምናልፍ መንገደኞች ነን ሕይወት አንድ መንገድ ነው ያላት መሄጃ እንጂ መመለሻ የላትም በዚህ ውስጥ ለሀገር ለወገን ለቤተክርስቲያን የሚሆን ነገር ትተን መሄድ አለብን ነብር እንኳን ሲሞት ቆዳውን ትቶ ይሞታል እኛ ምን ትተን ነው ከዚህ ዓለም ምን ሄደው ሊቆጨን ይገባል ከነብር ያነስን ሆነን ማለፍ የለብንም አዎ የሐዋርያት ሥራ ስናየው የመንፈስ ቅዱስ ሥራ ነው ግብረ ሐዋርያት ግብረ መንፈስ ቅዱስ ነው የቤተ ክርስቲያን የመሰራት ታሪክ ነው መንፈስ ቅዱስ በበዓለ ሃምሳ በነፋስና በእሳት መልክ ነው የመጣው ትንሽ ላስታውሳችሁ በዓለ ሃምሳ በዓለ ሰዊት ይባላል የእሸት በዓል ይባላል የምስጋና በዓል ይባላል በዓለ ጴንጤቆስጤ በግሪኩ ጴንጤቆስጤ 50ኛው ቀን ከሰባት ሱባኤ ማግስት 50ኛው ቀን መንፈስ ቅዱስ በዚህ በፍሬ ቀን መንፈስ ቅዱስ በእሸት በዓል ቀን ወረደ መንፈስ ቅዱስ በዚህ ቀን ሲወርድ መንፈስ ቅዱስ በእሸት በዓል ቀን ሲወርድ በሁለት ነገር ተገለጠ አንደኛ በነፋስ ሁለተኛ በእሳት አምሳል አንድ ነገር ላስረግጥላችሁ በነፋስ አምሳል ተገለጠ ማለት መንፈስ ቅዱስ ንፋስ ነው ማለት አይደለም በእሳት አምሳል ተገለጠ ማለት የሁል ጊዜ መገለጫው እሳት ነው ማለት አይደለም መንፈስ ቅዱስ በዚያ የፍሬ በዓል ቀን በነፋስና በእሳት ተገለጠ አሁን ውድማውን ላስታውሳችሁ በውድማ ላይ እህሉ ሲወቃ ገለባው በምን ይሄዳል በነፋሱ እንክርዳዱ በምን ይወገዳል በእሳቱ ምኑ ይቀራል ፍሬው ይቀራል ገለባ ማንነትን መንፈስ ቅዱስ ሊያስወግድ በነፋስ አምሳል ተገለጠ ገለባ ማንነት ምንድነው ወገኖቼ ለልብም ለእግዚአብሔርም ታማኝ አለመሆን ነው ገለባ ማንነት ምንድነው ገለባ ማንነት የሰጡትን ተስፋ መፈጸም አለመቻል ነው ገለባ ማንነት ምንድነው ባድራሻ አለመጽናት ነው በመከራ እግዚአብሔርን መካድ ነው ያንን ማንነት በአምሳለ ነፋስ አስወገደው እንክርዳድ የሚለቀመው ለምን ይመስላችኋል ሲያዩት እህል የሚመስል ከእህል ጋር ያደገ እኮ ነው የእህሉን ምግብ እየተመገበ ያደገ ነው እንክርዳድ የሚለቀመው እንዳሰክር ነው انكرداد هاتياتن انكرداد كفاتن انكرداد زرنينتن انكرداد طلاچان يمياقاتلو እግዚአብሔር መንፈስ ቅዱስ በአምሳለ ሰዓት ወረደ ክብር ምስጋና ለእርሱ ይሁን ይሄ ብቻ አይደለም ሐዋርያት በፍርሃት ብርድ የሚንቀጠቀጡ ነበሩ ከፍርሃት ብርድ ሊያሞቃቸው በአምሳለ ሰዓት ተገለጠ ሐዋርያት ብስለት አልነበራቸው አቡነ ዘበሰማያትን እየነገራቸው ምድራዊ መንግስት የሚናፍቁ ነበሩ ግልጽንም እናገረው አልበሰሉም ነበር እኛኮ ምጽአት በተቃረበበት የሰማይ መንግስት ሊመጣ ባለበት ዘመን ላይ ገና አዲስ ርዕዮተ ዓለምን እናፍቃለን እንደ ሐዋርያት አልበሰልንማ የሚያበስል መንፈስ ቅዱስ በአምሳለ ሰዓት ወረደ ክብር ምስጋና ለእርሱ ይሁን ይቺን ዓለም የሚያድናት የፖለቲካ ፕሮግራም አይደለም የሚያድናት ኢየሱስ ክርስቶስ ብቻ ነው እኛ ክርስቲያን ከሆነን የሚያድናት ርዕዮተ ዓለም አይደለም የሚያድናት ወንጌል ነው አዎ ሐዋርያት ገና ስለ ሰማይ መንግስት እየነገራቸው እነሱ የዳዊት መንግስት መቼ ይመሰረታል መቼ ጦር አቋቁሞ ከሮማውያን እጅ ነፃ ያወጣናል ብለው ይከጅሉ ነበር ከትልቅ አምላክ ትንሽ ነገርን መፈለግ መበደል ነው አይጥ ለሰውየው ውለታዋለች ይባላል ክፉም ብትሆን መቼም ውለታ ማውል አልቀረም ክፉም ሰው ውለታ ይውላል ታዲያ ሰውየው ለውለታው በጣም ተጨነቀና ወደ ጎተራው ይዟት ገባ እንደው ምን ትፈልጊያለሽ ይሄው ጎተራው ሙሉ ምን ያልስተሻላት አንድ አተር እግዚአብሔር የሰማይ መንግስትን የዘላለም ሕይወትን ጸጋ መንፈስ ቅዱስን አንቶሳለ አንድ አተር ምን በጣም ምስኪኖች ነን ሐዋርያቱ እንደዚህ ሆነው ነበር ገና እከብር ባይል ባለቀቃቸው ነበር እሱ ነግሶ እኛ ቀኛ አዝማች እኛ ደጅ አዝማች ምን ሆነው እንዴት ነው ይያሉ ይጨነቁ ነበር ጌታ መንፈስ ቅዱስ ሊያበስላቸው መጣ ስትበስሉ የዓለምን ክብር ትንቃላችሁ ምክንያቱም ነገሱን ጳጳሱን መጨረሻው ሞት ነው እማያልፈውን የዘላለምን ክብር ማሰብ ይገባናል ወርቅ ለብሰው ይኖሩ የነበሩ ሰዎች ዛሬ ጭቃ ውስጥ ወድቀዋል የሚያበስለው መንፈስ ቅዱስ መጣ መንፈስ ቅዱስ በበዓለ 50 በአምሳለ ሰዓት ሲወርድ በዮርዳኖስ ደግሞ በአምሳለ ርግብ ወርዷል ርግብ ንጹህ ናት ርግብሃ በደልን ይቅር ምትል የዋናት የክርስቶስን ንጽህና ለመግለጥ ንጹህ መንፈስ ቅዱስ ስለ ንጹህ ክርስቶስ ለመመስከር በአምሳለ ርግብ ወረደ መንፈስ ቅዱስ በጊዜው ለጊዜው የሚሆነውን ጸጋ የሚልክ መጋቢ ነው በጊዜው መንፈስ ቅዱስ አምላክ ነውና የራሱ ጊዜ አለው ለጊዜው ደግሞ የሚሆነው ለዛ ጊዜ የሚያስፈልገውን ጸጋ የሚልክ ነው ስለዚህ ለሐዋርያት አሁን ወደ ዓለም ሁሉ ሊላኩ ነው የክርስቶስ አምባሳደር ሊሆኑ ነው የሚያስፈልጋቸው ጸጋ ምንድነው ካልን የቋንቋ ሀብት ነው ልሳን የዓለምን ሁሉ ቋንቋ ይናገሩ ዘንድ ዓለምን ሁሉ በቋንቋው ወንጌልን ይሰብኩለት ዘንድ መንፈስ ቅዱስ ሀብተ ልሳንን አፈሰሰላቸው የልሳን የመጀመሪያው የመጨረሻው አገልግሎቱ ሰውየውን በቋንቋው ወንጌል ለመስበክ ብቻ ነው ከዛውጭ ልሳን በመድር ላይ ያለ የሰው ዘሮች የሚጠቀሙበት ቋንቋ ነው የሰው ልጆች የሚጠቀሙበት ተጠቃሚዎቹ ሲሰሙት የሚመሰክሩት ቋንቋ ነው ምስክርነት ያላገኘ ልሳን ያልተሟላ ልሳን እንኳን በጉባኤ በግልም አይነገር እንኳን ሊሰበክበት አይጸለይበትም መንፈስ ቅዱስ ፍጡር ቢሆን ኖሮ እንዴት የቋንቋ ሀብት ይሰጥ ነበር መንፈስ ቅዱስ አምላክ ስለሆነ ሀብተ ልሳንን ሀብተ ቋንቋን ለሐዋርያት አፈሰሰላቸው አንድ ነገር ላስታውሳችሁ በጥቅመ ሰናኦር ወይም በጥንት የባቢሎን ሰዎች ቋንቋቸው ይደበላለቅ ተብሎ ቋንቋ እርግማን ሆኖ ተሰጥቷቸው ነበር በበዓለ አምሳ ቋንቋ ጸጋ ሆኖ መጣና ቋንቋችን በሙሉ ተባረከ ዛሬ በመድር ላይ የተረገመ ቋንቋ የለም በመድር ላይ ያለ ቋንቋ ሁሉ የተባረከ ለሐዋርያት ሀብተ ልሳን ሆኖ የተሰጠ ነው እስቲ በመቀጠል ምን እናያለን መንፈስ ቅዱስ የሚያከናውናቸውን ታላላቅ ተግባራት ደግሞ ለማየት እንሞክራለን ዘመነ ጰራቅሊጦስ ነው ራሳችን መንፈስ ቅዱስ ብዙ ታላላቅ ነገሮችን ያከናውናል ለዚህ ቀን ግን አራት ነገሮችን እንጠቅሰው የመጀመሪያው መንፈስ ቅዱስ ይወልደናል ወላጅ መንፈስ ነው ለእግዚአብሔር መንግስት ይወልደናል የእግዚአብሔር መንግስት ጉዞ የሚጀመረው በልደት ነው ባትወለዱ ኖሮ ይህንን ዓለም አታዩትም ነበር ካልተወለዳችሁም ያንን ዓለም አታዩትም ይህ ዓለም ግዙፍ ዓለም በመሆኑ በስጋ መወለድ አስፈልጋችሁ ያኛ ዓለም ረቂቅ በመሆኑ በመንፈስ መወለድ አስፈልገ መንፈስ ቅዱስ ይወልደናል የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ዳግም ልደት ለአንድ ግለሰብ ለኒቆዲሞስ የሐዲስ ኪዳን አምልኮት ለአንዲት ግለሰብ ለሳምራዊት ሴት ጌታ ተናገረ ጌታ ታላላቅ ምስጢራትን የተናገረው ለግለሰቦች ነው እኛ አንድ ሰው ለማገልገል እንረበሻለን አንድ ሰው ለማገልገል ባይናችን አይሞላልንም ጌታ ታላላቅ ምስጢራትን የተናገረው ለግለሰቦች ነው ዳግም ልደትን አብራርቶ አስፋፍቶ የተናገረው ለኒቆዲሞስ ነው ለማታው ተማሪ ምክንያቱም ሰው ካልመሻ ይማረው ቀን ሲሆንማ አይመቸው ቃል እግዚአብሔር ለመስማት እንኳን ይኸው ጾም ሲሆን የመጣችሁት ፍስክ ቢሆን አትገኙ በጾም ሰዓት ቤተክርስቲያን የምትሰባሰቡት ለምንድን ነው በሬ ስለሞተባችሁ እንድናስተዛዝናችሁ ነው ለምንድን ነው ወገኖቼ ስጋ ስለሞተ ሐዘን ስለተቀመጣችሁ አይዟችሁ ለማለት የፍቹን ቀን ለማዳረስ ነው በዚህ ምድር ላይ የቅድስት ቤተክርስቲያን የጾም ወራት ባይኖሩ ኖሮ እንኳን ኦርቶዶክሳዊ ፕሮቴስታንቱም የሚሰብከው ያገኝም ነበር እግዚአብሔር የሁሉ ጊዜ አምላክ ይሁንልን አዎ እግዚአብሔር ያዘቦታ አምላክ ነው የበዓላት አምላክ ብቻ አይደለም እግዚአብሔር ሁሉ ጊዜ የሚመለክ አምላክ ነው የመለኮትን ቀጠሮ ከፍጡር ቀጠሮ ጋራ እምታነጻጽሩ ከሆነ ክርስትናው አልገባችሁም ወገኖቼ ቃል እግዚአብሔር ለማንበብ መነጽር ያስፈልገኛል ይያላችሁ ፌስቡክ ላይ ግን አለ መነጽር ስታነቡ ቆላችሁ ቃል እግዚአብሔር አልገባችሁም ማለት ነው ሰው እንዴት ለነፍሱ እየቆጠበ ለስጋው ያለ ስስት እንዴት ይኖራል? ኒቆዲሞስ ሲመሽ ነው የመጣው። በቀን ብንማር ጥሩ ነው፣ ሲመሽ መምጣታችን አይቀርም። ያን ቀን ግን በነፃ እንማርም፣ እየተገረፈን ነው የምንማረው። ወገኖቼ ሰው ቃለ እግዚአብሔር ለመኖር ይፈተናል እንጂ ለመስማት እንዴት ይፈተናል? በየትኛውም ዘመን እኮ አልታየው። ፌዝን ህዝቡ ሁሉ ወጥቶ ያዳምጣል፣ ቃለ እግዚአብሔርም የሚሰማ ግን የለም። የልቡን እንዲነግረው ሰው ጠንቋይ ጋር ይሄዳል። እግዚአብሔር የልቡን እንዲነግረው ወደ ቤተ ክርስቲያን አይመጣም። ሲመሽ ግን ምሽት ተማሪ ያመርታል። ምሽት ተማሪ ያመርታል። መንፈስ ቅዱስ ይወልደናል። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ፣ አጽንኦት ነው የሰጠው። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከውሃ ብቻ አይደለም ከመንፈሱ፣ ከመንፈሱ ብቻ አይደለም ከውሃውም ከጥምቀቱም። ግዙፍ ስጋ ስለያዝን ውሃው፣ ረቂቅ ነፍስ ስለያዝን መንፈሱ። ግዙፉን ውሃ ግዙፉ ካህን ሲያፈሰው፣ ረቂቁ መንፈስ ቅዱስ ደግሞ ልጅነትን ይሰጠናል። ልብ አድርጉ ወገኖቼ፣ እግዚአብሔር ከአፈር ባበጀን ጊዜ ከአፈርነት የተነሳ ነው፣ በመንፈስ ቅዱስ ነው። እፍ ሲልብን ሕይወት ሲሰጠን አፈር መባል ቀረና አፈር ሰው ተባለ። አሁንም ዳግመኛ ስንወለድ ሰው ብቻ መሆናችን ይቀርና መንፈሳውያን ውሉደ እግዚአብሔር ውሉደ ብርሃን እንባላለን። እግዚአብሔር ይመስገን። ከንጉስ ብንወለድ የሚሰማን ደስታ እኮ አለ አይደል እንዴ? ከንጉስ መወለድም ተራ ልደት አይደለም። ልደቱ ልዑልና ልዕልት አልጋ ወራሽ የሚያሰኝ ነው። ከንጉስ እግዚአብሔር ተወልደናልና ልጅነታችን ስልጣን አለው። ክብር ምስጋና ለእግዚአብሔር ይሁን። መንፈስ ቅዱስ ወላጅ ነው። እግዚአብሔር አብ አባት ነው። እግዚአብሔር ወልድም አባት ነው። ልብ አድርጉ። እግዚአብሔር ወልድ ለፍጥረቱ አባት ነው። ሕፃን ተወለደልን ይልና ያ ሕፃን ምንድነው ይላል? የዘላለም አባት ነው። የ50 ዓመት አባት ነው በመድር ላይ ያለው። የ60 ዓመት አባት ነው። የ70 ዓመት አባት ነው በመድር ላይ ያለው። እግዚአብሔር ወልድ የዘላለም አባት ነው። በዚህ ክፍል ላይ ደግሞ እግዚአብሔር መንፈስ ቅዱስ ወላጅ ነው፣ አባት ነው። አብም አባት ነው፣ ወልድም አባት ነው፣ መንፈስ ቅዱስም አባት ነው ለፍጥረት። ስለዚህ እኛ የምንወለደው ከሥላሴ ነው። ከአብ ብቻ የሚወለድ ወልድ ነው። የኛና የወልድ ልደት ልዩነት አለው። አንደኛ ልዩነት የርሱ ልደት የባህሪ ነው፣ የኛ የጸጋ ነው። ይሄንንም ምላችሁ እኛም እንደ ኢየሱስ የእግዚአብሔር ልጆች ነን ብለው የሚናገሩ ሰዎች ስላሉ ነው። እንደዚህ አይባልም፣ ስህተት ነው። ራሱ ባለቤቱ ለይቶ ልጅነቱን ወደ አባቴና ወደ አባታችሁ ብሏል። እናገረው ግልጽ ነው። ወደ አባቴና ወደ አባታችሁ አርጋለሁ ብሏል። የርሱ ልጅነትና የኛ ልጅነት ልዩነት እንዳለው ነግሮናል። የርሱ ልደት ከአብ ብቻ ነው፣ ከመንፈስ ቅዱስም አይደለም፣ ከአብ ብቻ ነው። የኛ ልደትን ከማን ነው? ከሥላሴ ነው። በአብ በወልድ በመንፈስ ቅዱስም አጥምቋቸው አለ። ስለዚህ ልደታችን ከሥላሴ በመሆኑ ከወልድ ልደት ልዩ ነው። የወልድ ልደቱ ወይም ልጅነቱ የሚሰገድለት ነው። የኛ ልጅነት ግን የሚያመልክ የሚሰግድ ነው የኛና የክርስቶስ ልጅነት ልዩነት አለው ብርሃን ዘም ብርሃን ነው አይደለም እንለው ከብርሃን ብርሃን እንደሚገኝ ከሰው ሰው እንደሚወለድ ከአምላክ አምላክ ተገኝቷል የወልድ ልደቱ አብን አህሎ አብን መስሎ በባህሪ ተካክሎ ነው የኛ ልደት ፍጡርነቱን ያስቀርም እኛ እግዚአብሔር ልጆች ብንባል ፍጡርነታችን አይቀርም የሱ ልጅነት ግን ምንድነው ፈጣሪነት ነው የኛና የወልድ ልደት አንድ አይነት ቢሆን ኖሮ እግዚአብሔር አብ በዮርዳኖስ ዮሐንስም በባህር ዮርዳኖስ ውስጥ ጌታ ኢየሱስ ክርስቶስም በባህር ዮርዳኖስ ውስጥ ነው ያሉት ልጆቼ ብሎ ተቀልሎ ይጣራ ነበር የወልድ ልደቱ ግን ልዩ ስለሆነ የምወደው ልጄ አለ ይሄንን እንዳትዘነጉ ክርስቶስን ወደ ፍጡር አምሳል ሰዎች የሚያወርዱበት አንዱ ችግር ይሄ ነው ክርስቶስን ወደ ፍጡር አምሳል ክርስቶስ ልክ እንደነሱ ገና መንግስተ ሰማያትን የሚወርስ አድርገው የሚሰብኩ ወገኖች ችግሩ የሚነሳው ዚጋ ነው ሃይማኖት አድንም ይላል ሃይማኖት ማለት ይሄ ነው ሃይማኖት ካላደነ ምን ያድነናል ሃይማኖት አውልድ መንፈስ ቅዱስ ነው አው መንፈስ ቅዱስ ይወልደናል ሁለተኛ መንፈስ ቅዱስ ከሚያከናውናቸው ታላላቅ ተግባራት ኢየሱስ ክርስቶስ ጌታ መሆኑን እንድናምን ይረዳናል ሚደንቅ ነው ኢየሱስ ክርስቶስ ጌታ መሆኑን እንድናምን ይረዳናል አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ስለዚህ ማንንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ ስንኳ እንዳይችል አስተዋውቃችኋለሁ ኢየሱስ ክርስቶስ የባህሪ አምላክ መሆኑን እምናምነው በመንፈስ ቅዱስ ነው ዛሬ የኢየሱስ ክርስቶስ የጌታችንን የባህሪ አምላክነት በመናገራችን የሚደርስብን ሰይፍና እሳት የለም ይሄ ቃል በተጻፈበት ዘመን በየመናገሻ ከተማዎች ቄሳር ጌታ ነው የሚል መስክርነት መስጠት በሮማ ግዛት ስር ላለ ሁሉ ግዳጅ ነበር ቄሳር ጌታ ነው ብሎ ለምስሉ የማይሰግድ በሞት ይቀጣ ነበር ቄሳር ጌታ አይደለም ኢየሱስ ጌታ ነው ብለው ይሰየፉ ነበር ኢየሱስ ጌታ ነው ዛሬ እንደምንሰማው ያዳራሽ ማድመቂያ አይደለም ባንገት ላይ የሰይፍ ከረባት የሚያንጠለጥል ነው አካል ለእሳት ቃጠሎ አሳልፎ የሚሰጥ ነው ኢየሱስ ጌታ ነው ዋጋ የተከፈለለት ነው ደም የፈሰሰበት አባቶቻችን የተቃጠሉበት ሰማይት የሆኑበት ነው የንግግር ማጣፈጫም አይደለም ኢየሱስ ጌታ ነው ጥሩ ነው እነኚህ ክርስቲናን የሚቃወሙ ሰይፍ ይዘው ሲመጡ ያንቀን ማለት ነው ያንቀን የሚል ብሩክ ነው ያንቀን የሚል በእውነተኛ ምስክር ነው መንፈስ ቅዱስ ኢየሱስ ጌታ መሆኑን እንድናምን ይረዳናል ሶስተኛ አባ አባት ብለን ለመጮህ ያግዘናል ሮሜ ምዕራፍ 8 ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም መንፈስ ቅዱስ አባ አባት ብለን መንጮህበትን መቼም ወላጅነት ልጅነት ስሜት አለው ያንን ስሜት የሚሰጠን እግዚአብሔር መንፈስ ቅዱስ ነው እግዚአብሔር አባታችን መሆኑን አምነን አባት ሆይ ብለን እንድንጠራው አባት ሆይ ብለን እንድንጮህ የሚያግዘን እግዚአብሔር መንፈስ ቅዱስ ነው። አራተኛ የፍርሃትን መንፈስ ያርቅልናል። የፍርሃትን መንፈስ ያርቅልናል። ሁለተኛ ጢሞቴዎስ ምዕራፍ 1:7 እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ስለዚህ መንፈስ ቅዱስ የእምነት ድፍረት የሚሰጥ ነው። ምናገረው ግልጽ ነው። የወንድነት ድፍረትን አይደለም የሚሰጠው። የጾታ ድፍረትን አይደለም የሚሰጠው። የሚሰጠው የእምነት ድፍረትን ነው። የእግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ ቅዱስ የኃይል መንፈስ ነው። መንፈስ ቅዱስ የፍቅር መንፈስ ነው። መንፈስ ቅዱስ ራስን የመግዛት መንፈስ ነው እንጂ የፍርሃት መንፈስ አልሰጠንም። ምን አይነት ፍርሃት ነው እዚህ ጋር የተጠቀሰው? እኔ አልድንም የሚል ፍርሃት፣ ለኔ ኃጢያት ስርየት የለውም የሚል ፍርሃት፣ በደሉን ከክርስቶስ ደም በላይ አጉልቶ እንዲያይ የሚያደርግ ፍርሃት፣ ድህነተ ዓለም ተፈጽሞ ሳለ መዳንም በስላሴ በማመን ሆኖ ሳለ ነገር ግን እኔ አልድንም ብሎ ከሲኦል ጋር ኪዳን የገባ ፍርሃት፣ ያን ፍርሃት የሚሰብር እግዚአብሔር መንፈስ ቅዱስ ነው። ክብር ምስጋና ለእርሱ ይሁን። መንፈስ ቅዱስ ታላላቅ ተግባራትን ያከናውናል። አንደኛ ይወልደናል፣ ወላጅ መንፈስ ነው። ሁለተኛ ኢየሱስ ክርስቶስ የባህሪ አምላክ መሆኑን እንድናምን ያግዘናል። ሶስተኛ አባ አባት ብለን እንድንጮህ ምን ማለት እንድንጸልይ ያደርገናል። አራተኛ የፍርሃትን መንፈስ ያርቅልናል። እኔ አልድንም፣ የኔ ኃጢያት ይቅርታ የለውም የሚልን ፍርሃት ያርቅልናል። እርሱ የኃይል የፍቅር ራስን የመግዛት መንፈስ ነው። ክብር ምስጋና ለእግዚአብሔር መንፈስ ቅዱስ ይሁን። እንቀጥላለን። ላስተማረን እግዚአብሔር ምስጋና፣ ለሰማነው ለኛ በረከት ይሁን። የሁሉ ጌታ የሁሉ ተስፋ እግዚአብሔር እናመሰግናለን። ስለሰጠህን ጊዜ ስለበጎ በረከት በሰማይም በምድርም ክብርም ምስጋና ሙዳሴ አምልኮትም ለአንተ ይሁን። እንደ ቸርነትህ እንደ ምህረትህ ታላቅነት ጌታ ሆይ የሰማነውን ቃል በልቡናችን እንድታሳድር የቅዱስ መንፈስህን የባህሪ አምላክነት የቅዱስ መንፈስህን ኃያልነት የምንረዳበት የምናስተውልበትን ጥበብ አሁንም ጨምረ እንድትሰጠን እንማጸንሃለን። ሀብተ መንፈስ ቅዱስን እንድታበዛልን ምድሪቱን ትውልዱን ሁሉ በመንፈስ ቅዱስ ብርሃን እንድትባርክልን እንማጸናለን። ጓዳችን ሁሉ በቅዱስ መንፈስ የተባረከ ይሁን። ኑሯችን፣ ስራችን፣ ጅማሪያችን ሁሉ በቅዱስ መንፈስ የተባረከ ይሁን። ጌታ ሆይ እንደ ቸርነት ምድራችን ኢትዮጵያን በመንፈስ ቅዱስ እንድታስባት በመድሪቱ ላይ ያለውን የጭካኔ መንፈስ በመድሪቱ ላይ ያለውን ደግሞ የንጹሃንን ሰቆቃ ሁሉ አቤቱ በቅዱስ መንፈስ እንድታርቅልን እንማጸናለን። በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጸንላንተ ይገባሃል። ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።